ሰላም ጤና ይስጥልኝ ውድና የተከበራችሁ ሶሊድ ዩቲዩብ አድማጮቻችን። ለዛሬ ይዤላችሁ ቀረብኩት አጃን በትመገቡ ስለምታገኙት 10 አስደናቂ ጥቅሞች ይሆናል። ክብራን አድማጮቻችን በቅድሚያ ገለ ቻናላችን አዲስ ሆናችሁ ሰብስክራይብ በማድረግ የደውል ምልክቱን ተጫናችሁ እስከመጨረሻ እንድትከታተሉኝ በታላቅ ትህትና እየጠየቅኩ በቀጥታ ወደ መረጃው እንደሚከተለው አልፋለሁ። አንደኛ፣ የኮሌስትሮል መጠንን ይቀንሳል። ከፍተኛ የደም ውስጥ ኮሌስትሮል የልብ በሽታን ጨምሮ ስር ለሰደዱ አደገኛ በሽታዎች ይዳርጋቸዋል። ታዲያ በርከት ያሉ ጥናቶች እንደሚያሳዩት በአጃ ውስጥ የሚገኝ ቤታ ጉልተን ፋይበር ጎጂ ኮሌስትሮልን ወይንም ባድ ኤልዲኤል ኮሌስትሮል ተብሎ የሚጠራውን መጠን ዝቅ ለማድረግ ይረዳል። መጥፎ ኮሌስትሮል ወይንም ኤልዲኤል ባድ ኮሌስትሮል ከፍሪ ራዲካሎች ጋር ሲጣመር ለልብ በሽታ ይዳርጋል። እንዲሁም በልብ ላይ የሚገኙ የደም ስሮች መቆጣት ለልብ አደጋ በር ይከፍታሉ። ከዚህ ጋር በተያያዘ በስትሮክ የመጠቃት እድላችሁንም ይጨምራል። በአንድ ጥናት ላይ ለማወቅ እንደተቻለ አጃን ከቫይታሚን ሲ ጋር መመገብ በቀላሉ ከፍተኛ የሆነ ጎጂ ኮሌስትሮልን ለመቀነስ አስችሏል። ሁለተኛ፣ አጃ በያዘው ቫይታሚን ቢ የፀጉር ልስላሴንና ወዛማነትን ለመጠበቅ ይረዳል። በራስ ቆዳ ላይ አላስፈላጊ ቅባት ሲከማች ለፎረፎር ይዳርጋችኋል። ታዲያ አጃ በራስ ቅል ላይ የሚከማችን ቅባት በማስወገድ ፎረፎርን ይከላከላል። በራስ ቅል ላይ የሚኖርን የደም ዝውውር በከፍተኛ ሁኔታ በማሻሻል የራስ በራነትን ይከላከላል። በያዘው ቫይታሚንና ፋት የሚሰባበርንና የሚነቃቀልን ፀጉር ይከላከላል። በዚህም ለፀጉር ጥንካሬን ይለግሳል። እንደሚከተለው አድርጋችሁ ለፀጉራችሁ መጠቀም ትችላላችሁ። ከ3 እስከ 4 የምግብ ማንኪያ የአጃ ዱቄት በግማሽ ስኒ ወተት ውስጥ ጨምሩትና አዋህዱት። አንድ ማንኪያ ማርና አንድ ማንኪያ የኮኮናት ዘይት ጨምሩበት። ከዛ በደንብ ቀይጡትና ተቀቡት። ከ20 እስከ 30 ደቂቃ በመሸፈኛ አድርጋችሁ በመጠበቅ በሻምቦ ተለቃለቁት። ሶስተኛ፣ የሆድ ድርቀትን ይከላከላል። እድሜ በገፉ ላይ በብዛት የሆድ ድርቀትና የአንጀት መታወክ ይገጥማል። ታዲያ ይህን ችግር በቀላሉ ለመከላከል የሚያስቀምጥ መድኃኒት ብዙዎች ይጠቀማሉ። ይሁንና ይህንን ሲጠቀሙ የክብደት መቀነስና በጤና ለረጅም ጊዜ የመቆየት ዕድሜያቸውን ያሳጥራል። ጥናቶች እንደሚያመላክቱት የአጃ የላይኛው ክፍል በፋይበር የበለጸገ ሲሆን በቀላሉ ያለምንም መድኃኒት የሆድ መድረቅን ይከላከላል። ስለዚህ በሆድ ድርቀት የምትሰቃዩ፣ ሽንት ቤት ስትሄዱ የማይወጣላችሁና የሚያስምጣችሁ በምግባችሁ ውስጥ ልታካትቱት ይገባል። ከአራት እስከ ስድስት ለቆዳ እንክብካቤ ይውላል። በነገራችን ላይ አጃ በብዙ የቆዳ መዋቢያ ምርቶች ውስጥ ይጨመራል። ከረጅም ጊዜ ጀምሮ አጃ የቆዳ ማሳከክን፣ መቆጣትንና መሰል የቆዳ ላይ ችግሮችን ለመከላከል በጥቅም ላይ ሲውል ነበር። ለምሳሌ ከአጃ የሚሰሩ የቆዳ መዋቢያዎች ችፌን ለማጥፋት ይረዳሉ። ስለዚህ አጃ ውህድን በቆዳ ላይ መቀባት የቆዳ መቆጣትን፣ ማሳከክን፣ መገርጣትን፣ ችፌንና የመሳሰሉትን በማስወገድ ጽድት ያለ ቆዳ እንዲኖራችሁ የማድረግ ብቃት አለው። ለቡግር አጃ በያዘው ዚንክ የቆዳ መቆጣትን በከፍተኛ ሁኔታ ይከላከላል። እንዲሁም ለቡግር መንስኤ የሚሆኑትን ባክቴሪያዎች አሳዶ ይገላል። በተጨማሪም በቆዳ ላይ ከመጠን በላይ ቅባት የሚከማች ከሆነ ለቡግር ይዳርጋችኋል። ይህም በመከላከል ቡግር እንዳይወጣባችሁ ያደርጋል። አጠቃቀሙን በተመለከተ እንደሚከተለው አድርጋችሁ መጠቀም ትችላላችሁ። አንድ ስኒ የአጃ ዱቄት በአንድ ስኒ የፈላ ወተት ውስጥ መጨመርና መቀባት። ከዛ አንድ 20 ደቂቃ ጠብቃችሁ መታጠብ። በሌላ በኩል የቲማቲም አለርጂክ ከሌለባችሁ አብራችሁ መጠቀም ትችላላችሁ። ከፊታችሁ ሌላ ለምሳሌ አንገታችሁ ወይም እጃችሁ የሚጠቁር ከሆነ እንደሚከተለው አድርጋችሁ መቀባት ወይንም መጠቀም ትችላላችሁ። ትንሽ አጃ ዱቄት በትንሽ እርጎ ለውሱት። ከዛም ትንሽ ሎሚ ጨምሩበት። ከዛ ማንጣት የምትፈልጉትን ቦታ ተቀቡትና ከ15 ደቂቃ በኋላ ሞቅ ባለ ውሃ ተለቃለቁት። በተጨማሪም ለአንጸባራቂ የፊት ቆዳ ትንሽ አጃ ዱቄት በትንሽ የሞቀ ውሃ መለወስ። ከዛም የኮኮና ዘይት እና ስኳር ጨምሩበት። ከዛም በደንብ አዋህዱትና ተቀቡት። ከ20 ደቂቃ በኋላ በኖርማል ውሃ መለቃለቅ ትችላላችሁ። ሰባተኛ፣ አላስፈላጊ ክብደት ለመቀነስ ይውላል። የአጃ ቂንጬን ቁርስ ላይ መመገብ
ከመጣፈጡ በተጨማሪ ጥጋብ ስሜትን ይፈጥርላችኋል። በዚህም ዝቅተኛ ካሎሪ እንድትጠቀሙ ይረዳል። ይህ ደግሞ ለክብደት መቀነስ በጣም አሪፍ አማራጭ ነው። ብዙውን ጊዜ ከጉልተን ፍሪ የሆኑ ምግቦች ጥጋብ ስሜት ይፈጥራሉ። ቤታ ጉልተን ባንጀት ውስጥ የሚመረትን ፔፕታይድ የሚሰኝን ሆርሞን እንዲለቀቅ ያደርጋል። ይህ ደግሞ አላስፈላጊ ካሎሪ እንዳትመገቡ በማድረግ ቅጥ ያጣ ክብደት ጭማሪን በቀላሉ ያስቀራል። ስምንተኛ፣ አስምን ይከላከላል። አስም በብዙ ህጻናት ላይ ይከሰታል። የአየር መተላለፊያ ትቦች ሲያብጡ የሚከሰት ችግር ነው። በእርግጥ ሁሉም ልጆች ላይ ተመሳሳይ ምልክቶች ላይታይባቸው ይችላል። ከምልክቶቹ ውስጥ አብዛኞቹ ላይ ማሳል፣ ለመተንፈስ መቸገርና ደረት ላይ ማፈን ወይንም ሲር ሲር የሚል ድምጽ ሊያስከትልባቸው ይችላል። ጥናቶች እንደሚያሳዩት ህጻናትን አጃ መመገብ የአስም ተጋላጭነታቸውን በከፍተኛ ሁኔታ ይቀንሳል። ዘጠነኛና አስረኛ፣ በማሚ ፋይበር የበለጸገ ነው። አጃ በከፍተኛ ሁኔታ ቤታ ጉልተን የሚሰኝ ማሚ ፋይበር ይዟል። በያዘው ቤታ ጉልተን አማካኝነት የሚከተሉትን ጥቅሞች ይለግሳል። መጥፎ ኮሌስትሮል ወይንም ባድ ኤልዲኤል ኮሌስትሮል መጠንን ዝቅ ለማድረግ ይውላል። የደም ውስጥ ስኳርን በመቀነስ የኢንሱሊንን ተግባር ያነቃቃል። በዚህም ለስኳር ታማሚዎች ተመራጭ ምግብ ነው። የጥጋብ ስሜት በመፍጠር የራብ ስሜትን ይከላከላል። የጠቃሚ ባክቴሪዎችን እድገት ያፋጥናል። በአንቲኦክሲዳንት የበለጸገ ነው። አጃ ከፍተኛ የሆነ አንቲኦክሲዳንት ይዟል። ለምሳሌ ፖሊፌኖል፣ በጣም ታዋቂው በአጃ ውስጥ የሚገኝ አንቲኦክሲዳንት አቫናንት ትራይሚደስ ይሰኛል። ይህ አንቲኦክሲዳንት የናይትሪክ ኦክሳይድን ምርት በመጨመር የደም ግፊትን ይከላከላል። የደም ስሮችን በማስፋት የደም ዝውውርን ያሻሽላል ወይንም ያቀላጥፋል። እንዲሁም አቫናንት ትራይሚደስ የጸረ ብግነትና የጸረ እብጠት ባህሪ አሉት። እንዲሁም ፌርሉክ አሲድ የሚሰኝ አንቲኦክሲዳንትም ይዟል። በከፍተኛ ሁኔታ ጠቃሚ ንጥረ ነገሮችን ይዟል። በአጃ ውስጥ የሚገኙ ንጥረ ነገሮች የተመጣጠኑ ናቸው። ካርቦን፣ ፋይበር እና ቤታ ጉልተን የሚሰኙ ንጥረ ነገሮችን ይዟል። እንዲሁም በከፍተኛ ሁኔታ ፕሮቲንና ፋት አሉት። አጃ በጠቃሚ ቫይታሚን፣ ማዕድንና አንቲኦክሲዳንቶች የበለጸገ ነው። በተጨማሪም የሚከተሉትን ይዟል። ማግኒዚየም፣ ፎስፈረስ፣ ማንጋናይዝ፣ ኮፐር፣ አይረን፣ ዚንክ፣ ቫይታሚን ቢ1፣ ቫይታሚን ቢ5፣ ቫይታሚን ቢ9 እንዲሁም በመጠነኛ መጠን ካልሲየም፣ ፖታሲየም፣ ቫይታሚን ቢ6 እና ቫይታሚን ቢ3ን ይዟል። በያዘው ማግኒዚየም አማካኝነት ለአጥንት ጥንካሬ ይጠቅማል። የደም ግፊትን በከፍተኛ ሁኔታ ይከላከላል። በያዘው ማንጋናይዝ ህጻናትን አጥንት በከፍተኛ ሁኔታ ያሳድጋል። አንጎልና ነርብ በትክክል ተቀናይተው እንዲሰሩ ያደርጋል። በያዘው አይረን አማካኝነት የቀይ ደም እጥረትን ወይንም አኒሚያን ይከላከላል። ለጡንቻ እድገት ይጠቅማል። ድካምና የጭንቀት ስሜትን ይከላከላል። ለተለያዩ ሰውነቶቻችን አካል በቂ ኦክስጅን ያቀርባል። በያዘው ዚንክ አማካኝነት በሽታ የመከላከል አቅምን በከፍተኛ ሁኔታ ያሻሽላል። ልክ እንደ ጉንፋን ያሉ ችግሮችን ይዋጋል። በያዘው ኮፐር ቀይ ደም ሴል እንዲፈጠር ያደርጋል። ጡንቻን ያጠናክራል። የስኳር መጠንን ይቆጣጠራል። በያዘው ቫይታሚን ቢ1 የምትመገቡት ምግብ ወይንም ካርቦሃይድሬት ወደ ኃይል እንዲቀየር ያደርጋል። ልብ፣ ጡንቻና የነርቭ ስርዓቶች በትክክል ተቀናይተው እንዲሰሩ ያደርጋል። በያዘው ቫይታሚን ቢ9 ወይንም ፎሌት ወይንም ፎሊክ አሲድ ለእርጉዞች በጣም ጠቃሚ ነው። የጽንስ መጨንገፍን ይከላከላል። ለሕፃኑ እድገት ይጠቅማል። ከወለዱ በኋላም በቂ ወተት እንዲያመርቱ ያስችላል። በያዘው ፖታሲየም የነርቭ ሲስተማችሁን ያነቃቃል። የሰውነት ውስጥ ፈሳሽን ያመጣጥናል። የደም ግፊትን ይቆጣጠራል። ወጥ የሆነ የልብ ምት እንዲኖራችሁ ያስችላል። በያዘው ፎስፈረስ ለአጥንትና ለጡንቻ ጥንካሬ ይረዳል። ለምግብ መፈጨት ስርዓት ይጠቅማል። የሰውነት ሚዛንን ይጠብቃል። ከካልሲየም ጋር ለአጥንት ጥንካሬ ይሰጣል። የጥርስ ጥንካሬን ይጠብቃል። ከአጥንት ስብራት በቶሎ ለማገገም ይውላል። በሽታ የመከላከል ሁኔታን በከፍተኛ ሁኔታ ይጨምራል ወይንም ያሻሽላል። ውድና የተከበራችሁ ሶሊቲዩብ አድማጮቻችን፣ ስለ አጃ አስደናቂ ጥቅሞች ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ክቡራን አድማጮቻችን፣ ከመሰናበታችን በፊት ለዩቱባችን አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቱን እንድትጫኑ በታላቅ ትህትና ጠይቃለሁ።
ሐሳብ አስተያየታችሁን በኮሜንት ላይ አኑሩልን። ይሄን ቪዲዮ ከወደዳችሁት ላይክ በማድረግ ለሌሎችም እንዲደርስ ሼር አድርጉላቸው። በሌላ ጊዜ ጠቃሚ መረጃ እስከምንገናኝ በእያላችሁበት ሰላም ፍቅር ጤና ከእናንተ ጋር ይሁን።